ባሮቼም ከኔ በጠየቁህ ጊዜ እንዲህ በላቸው፣ እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። የአላህ መልእክተኛ ሰላምና እዝነት በሳቸው ላይ ይሁንና እንዲህ አሉ፣ የተባረከውና የላቀው ጌታችሁ ሕያውና ለጋሽ ነው። ባሪያው እጆቹን አንስቶ የለመነው እንደሆነ ባዶ እጆቹን ሊመልሰው ያፍራል። የመልካሞች ጥሪ። አላህ ሆይ፣ በታላቅነትህ እምላለሁ፣ አንተ ላይ ያመጽኩት ትእዛዝን መጣስ ፈልጌ አይደለም። ወንጀልንም ስወነጅል ስለ ንክና መሀይም ሆኜ አይደለም። በወንጀሌ ምክንያትም ቅጣት እንዲያገኘኝ ፈልጌም አይደለም። የምሰራቸውን ወንጀሎች እያየህኝ የአንተን እይታ ምንቄም አይደለም። ቅጣትህንም አቃልዬ አይደለም። ነገር ግን ብኩኗ ነፍሴ አሳምራ አሳየችኝ። መጥፎ ፍላጎቴም አዘዘኝ። አንተ ወንጀሌን መሸፈንህና አለማጋለጥህም አታለለኝ። ጌቴ ሆይ፣ ባለማወቅ ያመጽኩ ወንጀልን ሠራሁ፣ በድርጊቶቼም አመጽኩ። አሁን ካንተ ቅጣት ማነው የሚያድነኝ? ማነው ነጻ የሚያወጣኝ? ገመድህን ብትበጥስብኝ በማን ገመድ ነው የምንጠለጠለው? ወየውልኝ! ዋ ጥፋቴ! ያኔ በሲራጥ ከሰይፍ በሚስለው ስል መንገድ ላይ አማኞች በብልጭታ ፍጥነት ሲሻገሩት የኔ ዕጣ ምን ይሆን? የትኛው መልካም ሥራዬ ነው የሚያሳልፈኝ? እዝነትህ አካቦኝ በሰላም አልፎ ይሆን ወይስ የወንጀሌ ብዛት መጠን ከአንተ እዝነት አይሎ ከጀሃነም እሳት ላይ ወድቅ ይሆን? ወይ ጥፋቴ! ዕድሜ በጨመረ ቁጥር ጥፋቴም በዛው መጠን ይጨምራል። ቆይተ የበረዘመ ቁጥር ወንጀሌም አብሮ ይጨምራል። መቼ ይሆን ወደ ጌቴ ተጸጽቼ የምመለሰው? መቼ ነው እኔና አላህ ከምናውቀው ወንጀሌ ጋር የምንለያየው? ጌቴ ሆይ፣ ጠያቂህ በርህ ላይ ነው፣ ተስፋው የተሟጠጠ ብዙ ጊዜ የቆየ ወንጀሎቹ የተወዘፉበት ስሜቱ የተቋረጠ የስሜቱ ጠባሳ የቀረበት ባሪያህ በርህ ላይ ነው። ጌቴ ሆይ፣ ለሁሉም እንግዳ የምትሰጠው ነገር አለ። ለእኔ የእንግድነት ስጦታዬን ጀነትን ታደርግልኝ ዘንድ በመሐሪነትህ እለምንሃለሁ። አላህ ሆይ፣ ምሕረትህ ከወንጀሌ የሰፋ ነው፣ እዝነትህ ደግሞ ከሥራዬ የበለጠ ተስፋ ይሰጠኛል። አላህ ሆይ፣ ልክ እንደማይህ አድርጌ የምፈራህ አድርገኝ፣ ለአንተ ባለኝ ፍራቻም የምደሰት አድርገኝ። በወንጀሌ ምክንያት የተባረርኩ አታድርገኝ፣ በወሰንክልኝ የምደሰት አድርገኝ። በወሰንክልኝ ላይም በረከትን አድርግልኝ፣ በበደሉኝ ሰዎች ላይም ድልን ስጠኝ። አላህ ሆይ፣ የሠራሁት ወንጀል ጸጽቶኝ ወደ አንተ በይቅርታ ተመልሼ እንደገና ዳግም ለሠራሁት ወንጀል ይቅርታህን እለምንሃለሁ። ከነፍሴ ለአንተ ለማድረግ ለወሰንኩትና ሳላደርግ ለቀረሁት ሁሉ ይቅርታህን እጠይቃለሁ። አላህ ሆይ፣ የአንተን ውዴታ ፈልጌ የሠራሁትን ሥራ ተቀበለኝ። በነፍስያዬ ምክንያት ደግሞ ንዬን አበላሽቼ ለሠራሁት በሙሉ ይቅርታን ታደርግልኝ ዘንድ በጌትነትህ እለምንሃለሁ። አላህ ሆይ፣ በመልእክተኛህ በሙሐመድ በቤተሰቦቻቸው፣ በሚስቶቻቸው፣ በዘሮቻቸው፣
መልካምና ድንቅ በሆኑት ባልደረቦች ላይ ሰላምና ዝነት ይውረድ። አሚን። ባሮቼም ከኔ በጠየቁህ ጊዜ እንዲህ በላቸው፣ እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። የአላህ መልእክተኛ ሰላምና እዝነት በሳቸው ላይ ይሁንና እንዲህ አሉ፣ የተባረከውና የላቀው ጌታችሁ ሕያውና ለጋሽ ነው። ባሪያው እጆቹን አንስቶ የለመነው እንደሆነ ባዶ እጆቹን ሊመልሰው ያፍራል። የመልካሞች ጥሪ።